ሰላም ጤና ይስጥልን ውድ አብዩ ሚዲያ ቻናል ተከታታዮች በዛሬው ለት የምንመለከተው የሰብስክራይብ በተን አኒሜሽኖችን እንዴት በቪዲዮቻችን ጋር አድ እንዴት እንደማድረግ እንደምንችል ነው ዛሬ ማሳያችሁ ሁሉም ዩቲዩበር ማለት ይቻላል ይሄንን ሜትድ በመጠቀም ሰብስክራይበር አኒሜሽን በቪዲዮቻቸው ጋር አድ በማድረግ የሰብስክራይበር ነምበሮቻቸውን ይጨምራሉ ማለት ነው ቪዲዮቻቸውን ሊመለከቱ የገቡ ሰዎች የሰብስክራይብ አኒሜሽኖችን በመመልከት ሰብስክራይብ ማድረግ እንዳይዘነጉ ያግዛል ማለት ነው ስለዚህ እስከመጨረሻው ድረስ ተከታተሉ በጣም ጠቃሚ የሆነ ቪዲዮ ነው በተለይ ለጀማሪ ዩቲዩበሮች በጣም ጠቃሚ ስለሆነ እስከመጨረሻው ድረስ ተከታተሉ pixabay.com ጋር ነው እንግዲህ ዛሬ የምንሄደው ክሮም ከፍታለሁ እንደምትመለከቱት ክሮም ጋር ገብቻለሁ pixabay.com ብዙ ነገሮችን አጠቃሎ የያዘ ዌብሳይት ነው pixabay.com በጣም ጠቃሚ የሆነ ዌብሳይት ነው በተለይ ለጀማሪ ዩቲዩበሮች ደግሞ በጣም ወሳኝ የሆነ ዌብሳይት ነው የምትፈልጉትን ኢሜጅ ከዚህ በማውረድ ለቪዲዮቻችሁ ግብአት የሚሆኑ ነገሮች ማስገባት ትችላላችሁ ማለት ነው እንደምትመለከቱት በጣም የሚያማምሩ ኢሜጆች አሉ ኢሉስትሬሽኖችንም ማስገባት የምትፈልጉ ከሆነ ኢሉስትሬሽኖች አሉ የምትፈልጓቸው ኢሉስትሬሽኖች ማስገባት ትችላላችሁ ማለት ነው ዛሬ ግን ትኩረት አድርገን የምንመለከተው ስለ ቪዲዮ ስለሆነ ቪዲዮ ጋር አገባለሁ ማለት ነው እንደምትመለከቱት በጣም የተለያየ አይነት ቪዲዮዎች አሉ እስኪ አንዱን ክሊክ አድርገን እንመልከተው አው እንደዚህ በዚህ መልኩ ነው ተቀምጠው የምታገኙአቸው ከፈለጋችሁ ዳውንሎድ ማድረግ ደግሞ ፍሪ ዳውንሎድ የምትላልች እሷን ክሊክ በማድረግ የምትፈልጉትን አይነት ሪዞሉሽን በመምረጥ ማውረድ ትችላላችሁ ማለት ነው አይው ዳውንሎድ ምልክት አለ በጣም ቀላል ነው ማለት ነው ዛሬ የምንመለከተው ግን ስለ ሰብስክራይብ አኒሜሽን በተን ስለሆነ ሰብስክራይብ ብዬ ሰርች አደርጋለሁ ማለት ነው እንደምትመለከቱት ሰብስክራይብ ብዬ አስገብቼ ሰርች ሳደርግ በጣም የተለያየ አይነት የሰብስክራይብ አይነቶች ተዘርዝረው ነው ያሉት ማለት ነው ከዚህ ውስጥ ለእናንተ ይሆንናል የምትሉትና ይመቸናል ብላችሁ የምታስቡትን ዳውንሎድ በማድረግ መጠቀም ትችላላችሁ ማለት ነው ብዙ አይነት አኒሜሽኖች አሉ ከሱ ውስጥ የምትፈልጉትን በማውረድ መጠቀም ትችላላችሁ ማለት ነው አዩ የምትመለከቱትን አኒሜሽን አውርዳችሁ በቪዲዮቻችሁ ጋር በማድረግ ተመልካቾች ወይም ኦዲየንሶቻችሁ ሲመለከቱ ሰብስክራይብ ማድረግን እንዳይረሱ እንድታስተውሱበት እንድታስተውሷችሁ ይረዳል ማለት ነው በጣም ጠቃሚ የሆነ አኒሜሽን ነው ማለት ነው ብዙ ዩቲዩበሮች የሚጠቀሙት ግን ይሄንን አኒሜሽን ነው እንደምትመለከቱት ሰብስክራይብን ተጭኖ ከዛ ደግሞ የኖቲፊኬሽን ምልክትን ይጫናል ማለት ነው እነን በማውረድ እንሞክረው ማለት ነው እስኪ ፕላይ እናደርግና እናየው በጣም ደስ የሚል ነው ማለት ነው ስለዚህ ዳውንሎድ አድርጓለሁ ፍሪ ዳውንሎድ ነው ኳሊቲዎችን አስመርጠኛል አራት አይነት ኳሊቲዎች አሉት ግን የተሻለ የሚባለው 2560 በ1440 ነው እሱን ዳውንሎድ አድርጓለሁ ማለት ነው ከታች ይወረደልኝ ነው እንደምትመለከቱት ወርዶልኛል አሁን ሾው ኢን ፎልደር ብዬ ቪዲዮውን አሳያችኋለሁ ማለት ነው ሰብስክራይብ የተባለው ቪዲዮ ወይም አኒሜሽን ወርዶልናል እንዴት በቪዲዮቻችን ማስገባት እንደምንችል ደግሞ አሁን በቀጣይ እንመልከት በመጀመሪያ ሜዲያ ያለብን ወደ ቪዲዮ ኤዲተራችን ነው እኔ ዛሬ የማሳያችሁ በሳይበርሊንክ ፓወር ዳይሬክተር ነው ሳይበርሊንክ ፓወር ዳይሬክተር ጋር ይገባለሁኝ ሳይበርሊንክ ፓወር ዳይሬክተር ቪዲዮ ኤዲተር ከፍቶልናል ከዛ የምንፈልገውን ቪዲዮ አድ እናረጋለን ማለት ነው ለሙከራ የሚሆን አንድ ኢምፖርት ላድርግና ላሳያችሁ ቪዲዮ ፕሮዲስድ ካደረኳቸው ቪዲዮዎች ውስጥ አንዱን ላስገባና ላሳያችሁ ድራግ አድርጌ አስገባዋለሁኝ ያወረድነውን የሰብስክራይብ አኒሜሽን ኢምፖርት አድርጓለሁ ማለት ነው ኢምፖርት ከዛ ሚዲያ ፋይልስ ብለን ዳውንሎድ ጋር አገባለሁኝ ዳውንሎድ ጋር ስገባ ሰብስክራይብ የሚለው ወጥቶልኛል ማለት ነው እሱን ክሊክ አድርጌ ኦፕን አድርጋለሁ ከዛ ድራግ አድርጌ እዚህ አስገባዋለሁ ማለት ነው አሁን ፕላይ አድርጌ ላሳያችሁ በመጀመሪያ የሚያሳየን ይሄ ነው አረንጓዴው ባክግራውንድ ቪዲዮቻችሁን ይደብቅባችኋል ማለት ነው ይሄን ለማስተካከል ደግሞ የሰብስክራይብ አኒሜሽኑን ክሊክ እናደርግና ከዛ ቱልስ የምትለው አጋንገባለን ከዛ ፒፕ ዲዛይነር ጋር አንገባለን ማለት ነው
ፒፒ ዲዛይነርን ከተጫነ በኋላ ይሄንን የመሰለ ነገር አመጣልን። ከዛ ክሮማ የምትባላለች ከፕሮፐርቲስ ውስጥ ክሮማ አለች። ክሮማን ክሊክ አድርጋትና ይቺ ምልክት ጫናታለሁኝ እንዲጠፋልን የምንፈልገውን ነገር ማለት ነው። እሷን ክሊክ አድርጋታለሁ ማለት ነው። ይሄንን ተጭኜ መጥቼ ቀዩን ክሊክ ካደረኩትኝ ቀዩ ይጠፋብናል ማለት ነው። ነጩንም ክሊክ ካደረኩትኝ ነጩ ባክግራውንድ ሙሉ ለሙሉ ይጠፋል ማለት ነው። ስለዚህ እኔ ግን ማድረግ ያለብኝ አረንጓዴው እንዲወገድ ነው የፈለኩትኝ። አረንጓዴዋን ክሊክ አረጋታለሁ ማለት ነው። እንደምትመለከቱት ጠፋች ማለት ነው። ከዛ ኦኬ ብዬ ወጣለሁ ማለት ነው። አሁን እስኪ እንሞክረው። ይኸው ሰብስክራይብ፣ ከዛ ደግሞ ኖቲፊኬሽን ፓናሏን ክሊክ ያደርግልናል ማለት ነው። ሰርቷል ማለት ነው። ስለዚህ ሳይዙን ለማስተካከል ደግሞ የሰብስክራይብ አኒሜሽኗ ባለችበት ቦታ ክሊክ እናደርጋትና አራት ዶት ያሳየናል። እሱን እንደዚህ እያደረግ ሳይዙ ማስተካከል እንችላለን ማለት ነው። በፈለግንበት ቦታ ወስደን እናስቀምጠዋለን ማለት ነው። ቪዲዮቻችሁን እንዳይከልል አድርጋችሁ በሚመች ቦታ ታስቀምጡታላችሁ ማለት ነው። ያው ከዛ ወስዳችሁ እዚህ ኮርነር ጋር ታስቀምጡታላችሁ ማለት ነው። እስኪ አሁን ፕላይ አድርጌ ልሞክረው። እስከነ ድምፁ ይገባልናል ማለት ነው። ስለዚህ በእንደዚህ አይነት መልኩ የሰብስክራይብ አኒሜሽኖቻችን መጨመር እንችላለን። ግን በቪዲዮቻችሁ ብዙ የሰብስክራይብ አኒሜሽን እንዲገባ ከፈለጋችሁ ይህንን ራሱን ራይት ክሊክ አድርጋችሁ ኮፒ አድርጋችሁ በምትፈልጉበት ቦታ ወስዳችሁ ይኸው ለምሳሌ እዚህ ጋር ከፈለኩኝ እዚህ ጋር አምጥቼ ፔስት አድርገዋለሁ ማለት ነው። ፔስት አድርጌዋለሁኝ በቃ የምትፈልጉበት ቦታ። መጨረሻ ጋር ደግሞ አንድ ልጨምርበት። ቪዲዮቻችሁን ሊመለከት የገባ ሰው ሰብስክራይብ ማድረግን እንዳይረሳ ያግዛል ማለት ነው። ስለዚህ የሰብስክራይብ ነምበሮቻችሁን ወይም ቁጥሩን መጨመር ትችላላችሁ ማለት ነው። ስለዚህ በጣም ወሳኝ የሆነ አኒሜሽን ነው ማለት ነው። ስለዚህ የምትፈልጉበት ቦታ ጋር በማስገባት የሰብስክራይብ ነምበሮቻችሁን መጨመር፣ እንዲሁም ደግሞ ሊመለከቱ የገቡ ኦዲየንሶቻችሁን ደግሞ ሰብስክራይብ እንዲያደርጉ አንድም ያስታውሳል ማለት ነው። በዚህ መልኩ ደግሞ የሰብስክራይበር ቁጥራችሁን መጨመር ትችላላችሁ ማለት ነው። ስለዚህ ስለተከታተላችሁኝ አመሰግናለሁ። ሰላም።